በድጋሚ እንኳን አደረሳችሁ መልካም አዲስ ዓመት17 አዲስ አመት እንዳያችሁ ተጠናቋል። የሚቀጥለው አመት 2018 ነው። ነገ 2018 ነው ብንላችሁ እንዳታምኑ። 2017 እንዴት ነበር? የምትሰማችሁን ስሜት በተለያየ ድረገጾች የኢቤስ አድራሻ አለ። በዛ ላይ መጻፍ ትችላላችሁ። የሚቀጥለው ይሄ ፕሮግራም የሚቀጥለው ነገ ከነጎዳ ይስተካከላል። ሁሉም ነገር ሰዎች ከተመካከሩበት የማይስተካከልና ጥሩ የማይሆን ነገር የለም። እናንተም እንዲሰራ ወይም ደግሞ እንድምትገፋፉት ነገር ካለ መጠቆም ትችላላችሁ። የ2017 አራዳ ቅዳሜ አራዳ ባንድ በኢቤስ ቴሌቪዥን ምን ይመስል ነበር? እዚህ ያላችሁ ምን እንደተሰማችሁ በጭብጨባ ታሰሙኛላችሁ። መልካም አዲስ አመት በድጋሚ 2017 ነው። የነጻነት ወርቅ ነባላለሁ። ቅዳሜ አራዳ ቅዳሜ 3 ሰዓት ምሽት ዘውትር ቅዳሜ የሚቀርብ ሾው ነው። ሁላችሁም ትመጣላችሁ በቅዳሜ አራዳም፣ ምክንያቱም የተለያዩ ሴግመንቶች ስላሉት ማለት ነው። አራዳ ባንድ እናመሰግናለን። ለራሳችሁ እስቲ አራዳ ባንድ አራዳ ቅዳሜ መልካም አዲስ ዓመት ደህና ደሩ።
መልካም አዲስ ዓመት እናመሰግናለን።